سلام دنيست لنرماجو تشاچن يوازي مامت ايتاچن تجمرال سلام تشومن በደቡብ ክልል የተመዘበረ 19.9 ቢሊዮን ብር እስካሁን አልተመለሰም። ክልሉ ለመንግስት ሰራተኞች ደሞዝ ለመክፈል አቅም እንዳነሰው ሲገለጽ ሰንብቷል። በሩዋንዳ 800 ሺህ ዜጎች ያለቁበት የዘር ጭፍጨፋ ባለፈው ሳምንት 29 ዓመቱን ደፍኗል። የሩዋንዳ ፕሬዝዳንት ፖል ካጋሚ የሚመሩት ፓርቲ የዘር ጭፍጨፋውን አስቁሞ እስካሁን ስልጣን ላይ ይገኛል። ፕሬዝዳንት ፖል ካጋሜ አገሪቱን በመሩባቸው ያለፉት 23 ዓመታት ሩዋንዳን ከጎሳ ማተለቅ ከርስ በርስ ጦርነት እስከ ድህነት ማቃውጥተው የሰላም የመረጋጋትና የፈጣን ኢኮኖሚ እድገት ባለቤት አድርገዋታል። ምራባያን የካጋሜን መንግስት በአምባገነንነትና በከባድ የሰብአዊ መብት ጥሰት ይከሳሉ። እነዚህና ሌሎች ጉዳዮችን ከዋዜማ መጽሔት ተሰማላችሁ። የዕለቱ የዋዜማ መጽሔት አዘጋጆች አርጋዋሽኔ ቻላቸው ታደሰና እኔም ሰላም ተሾመንን ከዋዜማ ጋር የምታሳልፉት ጊዜ የሚያስቆጭ እንደማይሆን ተስፋ እናደርጋለን። አብራችሁን ቆዩ። የዋዜማ መጽሔት ሰኞና አርብ ምሽት ከ1 ሰዓት እስከ 2 ሰዓት በኢትዮ ኤፍኤም 107.8 ላይ ይደመጣል። የየለቱን የዋዜማ መረጃዎች ደግሞ በቴሌግራም፣ ፌስቡክ፣ ትዊተር፣ ዩቲዩብ ዋዜማ ሬዲዮ ብላችሁ ብትከተሉን ታገኙናላችሁ። ዌብሳይታችን wazimaradio.com የዋዜማን ልዩ መረጃዎች ለንባብ የሚቀርቡበት ገጻችን ነው። ሁሉንም ገጾቻችንን በመከታተል የየለት መረጃችሁን እንድታገኙ በአክብሮት እንጋብዛለን። ወደ ቀዳሚ ጉዳያችን ነው የምናልፈው። በደቡብ ክልል የተመዘበረ 19.9 ቢሊዮን ብር እስካሁን አልተመለሰም። በደቡብ ክልል በተለያዩ ጊዜያት በኦዲት ግኝት የተመዘገበ ነው የተባለው 19 ቢሊዮን ብር በላይ እስካሁን አለመመለሱን ያስተዋቀው የክልሉ የኦዲት ግኝት አስመላሽ ግብረ ኃይል ነው። ባሳለፍነው ሳምንት የክልሉ የኦዲት ግኝት አስመላሽ ግብረ ኃይል የስድስት ወር ሪፖርቱን በወላይታ ሶዶ አቅርቦ ነበር። የደቡብ ክልል በተለያዩ አካላት እጅ የሚገኘውን ከፍተኛ መጠን ያለው የጥሬ ገንዘብ ሀብት ለማስመለስ የኦዲት ግኝት አስመላሽ ግብረ ኃይል አቋቁሞ እየሰራ እንደሚገኝ በክልሉ ምክር ቤት የበጀት የፋይናንስና የመንግስት ሀብት ቁጥጥር ጉዳዮች ቋሚ ኮሚቴ ገልጿል። በክልሉ እስካሁን በጉድለት ተመዝግቦ የሚገኘውን የመንግስት ሀብትና ንብረትን ግን ማስመለስ አለመቻሉንና በክልሉ ያለው ምዝበራ ጫፍ የወጣ ነው ሲሉ የቋሚ ኮሚቴ ሰብሳቢ አበባዩ ኤርሚያስ ተናግረዋል። ብዙ ከግኝቶች ሁሉ ጣፍ ይወጣ አሁን እንደ ክልል 2014 ተሰብሳቢ 19.9 ቢሊዮን ብር ነው። ይሄ ቀላል የሚባል አጠራለ ያልተመለሰ ያልተስተካከለ ከኦዲት ጋር ተያይዞ ከጊዜ ወደ ጊዜ ኦዲት ክልሉ ዋና ኦዲተር ቢሮ ፋይናንስ የውስጥ ኦዲት እየተጠናከረ ኦዲት የማድረግ ስራዎችን እየሰሩ ናቸው ያሉት። በተመሳሳይ ደግሞ ግኝቶች ጨመሩ ያሉበት ሁኔታ ነው ያለው። ይሄንን መነሻ በማድረግ ነውና በተለይ ገንዘብ ጉዳት አንፃር ብዙ ግኝቶች አሉ። ያንዳንዱ ዞን ላይ ሚሊየንስ በርከት ያሉ ሚሊየን ብሮች ጉድለት ያለበት ሁኔታ ነው ያለው። ልዩ ወረዳዎችም ጋር ተመሳሳይ አፈር ማዳበሪያው ከግኝቶች ሁለተኛው ግን 20-30 ሚሊዮን 70 ሚሊዮን በላይ የሚሆኑ የአፈር ማዳበሪያ ግኝቶች የመዋቅሮች ያለበት ሁኔታ ነው ያለውና ይሄ ሂውጅ የሆነ ገንዘብ ነው ታችኛው እያንዳንዱ ግለሰብ ላይ ያለው። ከዛ ባሻገር የታክስ ኦዲት ስራውም ጀምር ተደረገበት አግባብ አዳም ጋር ብዙ ገንዘቦች ናቸው ኦዲት ተደርገው ያለው። በክልሉ በመንግስት ባለስልጣናትና ባለሙያዎች የሚባከነው ገንዘብና ሀብት ቀላል አይደለም። በሚሊዮን የሚቆጠሩ ገንዘብ በየዞኑ ሀብት እየባከነ ነው። ይህንንም ማረምና ማስተካከል ይገባል። በብልሽቱ ላይ ያመራር እጅ አለበት ግምገማ የሚያሳየው ይሄ ነው ሲል የክልሉ የስነ ምግባርና ጸረ ሙስና ኮሚሽን ገልጿል። በየጊዜው የሚመደቡት አመራሮች ገንዘቡን ለማስመለስ ያላቸው ተነሳሽነት ዝቅተኛ መሆኑንም በሪፖርቱ ላይ ቀርቧል። ለዚህም በጉዳዩ ላይ እጃቸው ስለሚበዛበት ነውም ተብሏል። ውሳኔ ያገኙ መዝገቦች ተብለው የሚቀርቡትም የተለያዩ ሰበብ እየተፈለገባቸው ውጤታቸው ሳይታይ ቀርቷል ወይንም አነስተኛ ነው ተብሏል በሪፖርቱ። የመሬት ወረራ፣ የበጀት ምዝበራ፣ ጥሬ ገንዘብ ምዝበራዎች ከላይ እስከታች ክልሉን እየፈተኑ ነው። ነዋሪውም እያማረረ ነው። ይህንን ጉዳይ ለመመርመር ስራ ሲጀመር ገና ከመነሻው እንቅፋት የሚሆኑ ተመራሮች መሆናቸውን የኦዲት ግኝት አስመላሽ ግብረ ኃይሉ አባልና የክልሉ የስነ ምግባርና ጸረ ሙስና ኮሚሽን አበራ ኬፕ ተናግረዋል። የስድስት ወሩ ሪፖርት በቀረበበት ወቅት መንግስት ክልሉ ያለበትን ማንኛውንም ዕዳ ሳይመልስ ምንም ማድረግ እንደማይችልና ቀድሞ ዳውን ሊከፍል ይገባል መባሉን የክልሉ መንግስት
ምክር ቤት አፈ ጉባኤ ፋጤ ሱርሜሎ አስተውቋል። የክልሉ ስብሰባ እንደተጠናቀቀ ያፈር ማዳበሪያ ዳና የዞን በጀት ያሳሰበው የጎፋ ዞን ስብሰባ አድርጎ ነበር። በየአመቱ ከዞኑ ላይ 78 ሚሊዮን ብር ያፈር ማዳበሪያ ዳ ክፍያ እየተባለ እንደሚቆረጥ የዞኑ አስተዳዳሪ ጌትነት በጋሻው ተናግረዋል። ያው የተመደበው የጠቅላላ ያመታዊ በጀቱ ስለማይበቃ ዞን እንደ ዞን በርካታ ብድሮችን የወሰደ እስከዚህ 8 ወር ድረስ ማለት ነው ወደ 316 ሚሊዮን ብር ተበድሮ ለሰራተኛው ደሞዝ እየከፈለ ያለበት በመሆኑ ብድር ጫና ውስጥ መውደቅ፣ የአፈር ማዳበሪያ ዕዳዎችን ያለመሰብሰብ የጥረ ገንዘብ በኦዲት የተገኙ ጉድለቶችን የጥረ ገንዘብም ይሁን የአፈር ማዳበሪያ በኦዲት የተገኙ ጉድለቶችን በኦዲት አስመላሽ ግብረ ኃይል በኩል አጠናክረን ያለመሰብሰብ መሰረታዊ ችግሮች ናቸው ተብሎ በዞን ፋይናንስ በኩል የተገመገመ። የህዝብ ተወካዮች ምክር ቤት አባላት ከመንግስት አስፈጻሚና ህግ ተርጓሚ አካላት ጋር መጋቢት 18 ቀን 2015 በተደረገ ውይይት የደቡብ ክልል የበጀት ችግር ራስ ምታት እንደሆነበት አቶ መለስ ምና የተባሉ የምክር ቤት አባል አቀርበው ነበር። ችግሩ ሊከሰትበት የቻለበት ዋነኛው ትልቁ ምክንያት ክልሉ እስከ 10 አመት የሚደርስ የማዳበሪያ ዳ ስለነበረበት ገንዘቡ ደሞስ ከመከፈሉ ቀድሞ እዳ የተከፈለበት በመሆኑ ነው ማለታቸውን ሪፖርተር መዘገቡ ይታወሳል። በክልሉ ተመዘበረ የተባለው አብዛኛው ገንዘብ ከማዳበሪያ ዳ ጋር የሚገናኝ ነው። የዋዚማ መጽሔትን ነው በኢትዮኤፍኤም 107.8 እያደመጣችሁ የምትገኙት። በሩዋንዳ 800 ሺህ ዜጎች ያለቁበት የዘር ጭፍጨፋ ባለፈው ሳምንት 29ኛ ዓመቱን ደፍኗል። የሩዋንዳ ፕሬዚዳንት ፖል ካጋሜ የሚመሩት ፓርቲ የዘር ጭፍጨፋውን አስቆሞ እስካሁን ስልጣን ላይ ይገኛል። ፕሬዚዳንት ፖል ካጋሜ አገሪቱን በመሩባቸው ያለፉት 23 ዓመታት ሩዋንዳን ከጎሳ በማተለቅ ከእርስ በርስ ጦርነትና ከድህነት ማቅ አውጥተው የሰላም የመረጋጋትና የፈጣን ኢኮኖሚያዊ እድገት ባለቤት አድርገዋታል። በሌላ በኩል ምዕራባውያን የካጋሜን መንግስት በአምባገነንነትና በከባድ የሰብአዊ መብት ጥሰት ይከሳሉ። ሩዋንዳና ካጋሜ ከምዕራባውያን መንግስት ጋር ባላቸው ግንኙነትና በሩዋንዳ ቀጠናዊ ዓለም አቀፋዊ ሚና ዙሪያ ከቻላቸው ታደሰ ጋር እንወያያለን ዛሬ። ቻላቸው ትንሿ ሩዋንዳ ከፍተኛ ዓለም አቀፍ ትኩረት እንድትስብ ያደረጋት ውስጣዊና ቀጠናዊ መለያዎቿ ምንድናቸው? ሩዋንዳ በፖል ካጋሜ አመራር ውስጣዊ ጥንካሬ ገምታለች። በብዙ መልኩ አንደኛው ውስጣዊ የፖለቲካ መረጋጋት መፍጠር መቻሏ በከፍተኛ ደረጃ ስሟ ይነሳላታል። በበጎ ጎኑ በእሳቸው አመራር ብሔራዊ አንድነት፣ የጎሳ ልዩነቶች ተወግደው ብሔራዊ አንድነት ማስፈን ተችሏል። በአፍሪካ ውስጥ ፈጣን ኢኮኖሚ እድገት ያላት ሀገር ተደርጋም ትቆጠራለች። ሩዋንዳ ቢያንስ 10% የኢኮኖሚ እድገት ታስመዘግባለች በየአመቱ። የህዝቧ የኑሮ ደረጃ በከፍተኛ ደረጃ ተሻሽሏል። በእሳቸው አመራር የሙስና ደረጃ በሀገሪቱ ውስጥ ያለው ሙስና ደረጃ በጣም ዝቅተኛ እንደሆነ እንደዚሁ ይነገርላታል። የልማት እርዳታዎችን የምታገኛቸውን ከውጭ የልማት እርዳታዎችን የተለያዩ ድጋፎችን ለታለመለት ዓላማ በመዋል ብቁ የሆነ የመንግስት ቢሮክራሲ እንዳላት በሰፊው ይነገርላታል። ጥሩ መሰረተ ልማቶችን ዘርግታለች። በአንጻሩ ባሉታዊ ጎኑ ሊነሳባት የሚችለው የሰብአዊ መብት ረገጣ ነው። ፕሬዚደንት ፖል ካጋሜ የዘረጉት ስርዓት የዲሞክራሲ ጦት ያለበት፣ ከፍተኛ የሰብአዊ መብት ረገጣ የሚካሄድበት፣ ተቃዋሚዎች እንዲሁም የእሳቸውን መንግስት የሚተቹ ግለሰቦች በሙሉ የፖለቲካ ፓርቲዎች ሆኑ ሌሎች የመብት ታጋዮች የሚታፈኑበት፣ የሚገደሉበት፣ የሚታሰሩበት፣ መገደላቸው በሀገር ውስጥ ብቻም ሳይሆን በጎረቤት ሀገራትም በሌሎች ሀገራትም ጭምር መሆኑ በተደጋጋሚ ውንጀላ ይቀርብባቸዋል። ስለዚህ በሰብአዊ መብት ረገጣ ረገድ አሉታዊ ጎኑ ተደርጎ የሚጠቀስባት እሱ ነው። በቀጠናዊ ረገድ ሩዋንዳ ወደ በተለይ በታላላቅ ሀይቆች ሀገሮች ባሉ ግጭቶች እጇን በተደጋጋሚ እንደምታስገባ ይነገራል። በተለይ በዲሞክራሲያዊ ሪፐብሊክ ኮንጎ በምስራቀው ክፍል ሩዋንዳ ጦር ሰራዊቷን የውጭ ፖሊሲዋ ማስፈጸሚያ መሳሪያ አድርጋ ነው በአብዛኛው የምትጠቀምበት። በተለይ በአፍሪካ ጦር ሰራዊቷ የተዋጣለት በተልኮችን በመወጣት የተመሰገነ ስም ያለው ነው። በሙያተኝነቱ ደረጃም በከፍተኛ ደረጃ የሚጠቀስ ነው በአፍሪካ። በዓለም ደረጃም ሩዋንዳ በተባበሩት መንግስታት ሰላም አስጠባቂ ተልኮ ውስጥ በተለያዩ ተልኮዎች ወታደሮቿን አሰማርታለች። በተለይ ወታደሮችን በማሰማራት በተመድ ተልኮ ስር በዓለም ደረጃ በአምስተኛ ደረጃ ነው ስሟ የሚጠቀሰው በርካታ ወታደሮች በማሰማራት። ለመጥቀስ ያህል በደቡብ ሱዳን፣ በዳርፉር እንዲሁም ደግሞ በማዕከላዊ አፍሪካ ሪፐብሊክ በተባበሩት መንግስታት ድርጅት ስር የሰላም አስጠባቂ ተልኮ ስር ወታደሮቿን አሰማርታለች። በርካታ ወታደሮቿን በስነ ምግባራቸው የታወቁ ናቸው። እንግዲህ የተባበሩት መንግስታት ድርጅት የሰላም ተልኮዎች ብዙ ጊዜ የሚገጥማቸው ፈተና የስነ ምግባር ችግር ነው። በአብዛኛው
ጾታትን ኮሳጋራ ከጾታት ጥቃት ጋር በተያያዘ ስማቸው በተደጋጋሚ ጎድፏል። በዚህ ረገድ የሩዋንዳ ወታደሮች በዝናቸው የታወቁ ናቸው። በአፈጻጸማቸውም በጣም የተሳካላቸው ናቸው። ስለዚህ ሩዋንዳ በጣም ተፈላጊ ሆናለች በተባበሩት መንግስታት ድርጅት የሰላም ተልእኮዎች ውስጥ። ከተባበሩት መንግስታት የሰላም አስከባሪ ተልእኮዎች በሁለትዮሽ ስምምነትም ወታደሮቿን በተለያዩ ሀገሮች አሰማርታለች። በአፍሪካ ለምሳሌ በማዕከላዊ አፍሪካ ሪፐብሊክ ወታደሮቿን አሰማርታለች። ይሄ በሩዋንዳና በማዕከላዊ አፍሪካ ሪፐብሊክ መንግስታት ስምምነት የተፈጸመ ነው። አማጺዎች ከሁለት ዓመታት በፊት ዋና ከተማዋ ለማዕከላዊ አፍሪካ ሪፐብሊክን ባንጉይ ሊቆጣጠሩ በተቃረቡበት ጊዜ የሩዋንዳ ወታደሮች ገብተው ጥቃቱን በመቀልበስ አማጺዎች እንደገና ወደ መጡበት እንዲሸሹ ማድረግ ችለዋል። የሩዋንዳ ወታደሮች ባይሄዱ ኑሮ የመንግስት ግልበጣ ሊካሄድ እንደሚችል ምንም የሚያጠራጥር አልነበረም በአብዛኛዎቹ ታዛቢዎች እይታ። ይሄ በታሪክ ለመጀመሪያ ጊዜ ነው በአገሪቱ ታሪክ፣ በማዕከላዊ አፍሪካ ሪፐብሊክ ታሪክ አንድ አማጺ ቡድን ዋና ከተማዋን ከቦ ተመልሶ እንደገና ወደ መጣበት ገጠር የሸሸበት ታሪክ የለም። ከተማዋን የከበበ አማጺ ቡድን ሁሉ መንግስትን እየገለበጠ ራሱ መንግስት የሚሆንበት፣ ሌላ አማጺ ደግሞ ተነስቶ ከተማዋን የከብና ሌላ መንግስት የሚመሰረትበት ሁኔታ ነው ሲፈጠር የኖረው። በርስ በርስ ጦርነት ስትታመስ የኖረች ሀገር ነች። አሁን ግን የሩዋንዳ ጦር ወታደሮች በመዝመታቸው ፕሬዚደንቱ በስልጣናቸው እንዲቀጥሉ ማድረግ ችለዋል። የአማጺውን ጦርም ወደኋላ መመለስ ችለዋል። አሁን በሀገሪቱ ውስጥ በማዕከላዊ አፍሪካ ሪፐብሊክ ፕሬዚደንት ለፕሬዚደንቱ ጥበቃ ያደርጋሉ፣ ለባለስልጣናትም ጥበቃ ያደርጋሉ፣ ለቤተ መንግስቱም ጥበቃ የሚያደርጉት የሩዋንዳ ወታደሮች ናቸው። ከሩዋንዳ ወታደሮች ውጭ የሩሲያው የግል ወታደራዊ ተቋም ወይ ዋግነር ግሩፕ የሚባለው የእሱ ወታደሮችም አሉ። በቅርብ ጊዜ ባለፉት ሁለት ሶስት ዓመታት የገቡ ከማዕከላዊ አፍሪካ ሪፐብሊክ በተጨማሪ ወደ ሰሜን ሞዛምቢክም ጦሯን አሰማርታለች፣ ወታደሮቿን አሰማርታለች ሩዋንዳ። ሰሜን ሞዛምቢክ ከፍተኛ የሆነ ጂሃዲስቶች ጥቃት ተሰነዘረ፣ በመንግስት ላይ ጥቃት ተሰነዘሩ፣ በርካታ አካባቢዎችን ተቆጣጠሩ። ሩዋንዳ ከሞዛምቢክ መንግስት ጋር በደረሰችው ስምምነት መሰረት ወደ 2500 ያህል ወታደሮቿን አዝምታ ጂሃዲስቶች ጋር ተዋግታ በርካታ ቦታዎችን አስለቀቃ ጂሃዲስቶችን ወደኋላ መመለስ ችላለች። ይህን ማድረግ እንግዲህ ለሞዛምቢክ ከባድ ነበረ። ሞዛምቢክ አባል የሆነችበት የደቡብ አፍሪካ ህብረት ማህበረሰብ ኢኮኖሚ ማህበረሰብ ቀጠና ድርጅት ወታደሮች ሳይሰማሩ ነው ሞዛምቢክ ሩዋንዳ ወታደሮች ያሰማራቸው። ለዚህም ውለታዋ ለዚህ ላደረገችው እንቅስቃሴ አውሮፓ ህብረት ከሁለት ዓመት በፊት 20 ሚሊዮን ዩሮ ሰጥቷል ለሩዋንዳ ለዚህ ላደረገችው አስተዋጽኦ ለሞዛምቢክ ላይ። ወደ ቤኒንም እንደዚሁ የጂሃዲስቶች ጥቃት አለባት ቤኒን። ስለዚህ ወታደሮችን ወደዛ ለመላክ ተጋብዛለች፣ ይህን ስምምነት ፈጽማለች ከቤኒን ጋር። ወደ ምዕራብ አፍሪካም እጇን ለመዘርጋት እየተንቀሳቀሰች ነው ማለት ነው። እንዲህ አይነት ስምሪቶች፣ ወታደራዊ ጣልቃ ስምምነቶች፣ ወታደሮችን መላክ ማዝመት ለሩዋንዳ ጥቅም አለው። አንደኛ በተለይ እነዚህ አንዳንድ ሀገሮች የጠቀስናቸው ሀገሮች፣ ሌሎችም ወደፊትም ሊኖሩ የሚችሉ ሀገሮች በርካታ ማዕድን ያለባቸው ናቸው። በጣም ጠቃሚ ማዕድኖች፣ በዓለም አቀፍ ደረጃ ተፈላጊነት ያላቸው ማዕድኖች ያለባቸው ናቸው። ለነሱ ማዕድናት ለማግኘት የተለያዩ ኩባንያዎቿን ለማሰማራት ማዕድኖችን ለማውጣት ለመነገድ እድል ይሰጣታል ተብሎ ይታመናል። አንደኛው ጥቅሙ እሷ ነው ተብሎ ይገመታል። ሁለተኛው የኢንቨስትመንት እድሎችም ታገኛለች በእነዚህ ሀገራት። እንዲሁ ዝም ብሎ የሚደረግ ወታደራዊ ስምሪት አይደለም። የተለያዩ ኩባንያዎቿ በኢንቨስትመንት እንዲሰማሩ ከመንግስታቱ ጋር ስምምነት ትፈጽማለች። በሌላ በኩል እንዲህ አይነት ስምሪቶች ማድረጓ ለምዕራባውያን በጣም ጠቃሚ ነው። የተባበሩት መንግስታት ድርጅት የሰላም ተልእኮዎች፣ የአፍሪካ የሰላም ተልእኮ፣ የአፍሪካ ህብረት የሰላም ተልእኮዎች በእንዲህ አይነት ውስብስብ በሆኑ ግጭቶች ውስጥ አንደኛ በቶሎ አይሰማሩም፣ ቢሰማሩም ውጤታማ አይሆኑም። ስለዚህ በእንደዚህ አይነት በአጭር ጊዜ ውስጥ መሰማራት የሚችሉት የሩዋንዳ ወታደሮች በመሆናቸው ምዕራባውያን ደስተኛ ናቸው በዚህ ረገድ። ስለዚህ የሰብአዊ መብት ጥሰት ክሶችን፣ ውንጀላዎችን በተወሰነ ደረጃ እንዲህ አይነት ሚናዋ ያረግብላታል፣ ያለሰልስላታል። አሁን ከፍተኛ ወቀሳ እየቀረበባት ያለው ሩዋንዳ የኮንጎ ነው። ኮንጎ የምስራቅ ኮንጎ እየተደረገ ያለው ግጭት ነው፣ ወይም M23 የሚባለው እሱን አማጺ ቡድን የቱትሲ አማጺ ቡድን ነው፣ የኮንጎ ቱትሲዎች አማጺ ቡድን ነው፣ እሱን ትረዳለች የሚል ነው። ይህን ክስ የተባበሩት መንግስታት ድርጅትም፣ አውሮፓ ህብረትም፣ አሜሪካም፣ ራሱ የኮንጎ መንግስትም በተደጋጋሚ ያቀረቡት ነው። ሩዋንዳ ግን ታስተባብላለች። M23 እንግዲህ የቱትሲዎች ሚሊሻ ነው። ኮንጎ ውስጥ ያሉ ቱትሲ አናሳዎቹን የሚደርስባቸውን ግፍና በደል እከላከላለሁ የሚል ድርጅት ነው። ይህንን ሩዋንዳ በመሳሪያ ታስታጥቃለች ተብላ ትጠረጥራለች፣ እሷ ታስተባብላለች። በእርግጥ ድርጅቱ በከፍተኛ ደረጃ የታጠቀ በመሆኑ ከመንግስትም በላይ ዘመናዊ መሳሪያ የታጠቀ በመሆኑ ቢያንስ በላይ እንኳ ባይሆን ከመንግስት ጋር ሊገዳደር የሚችል በመሆኑ
من علبات رواندان شلتاستات قيمت شلونجي هماسي كيتي عمت أوال يميل تياكي بمنساتو النابت لا يمر مراوشن بمرقاقاتو رواندا بزيك سيكارو باتال بانسارو انغوست يمين كساكتس يهوتو ميشار موليلا ميليشار تاتاكي ميليشار يهوتو وچي رواندان منغست ميوغا سلزيخ كونغو يانن يهوتو ميليشاروشن يستاتاكي بنينو يميل كسرقمو رواندا تاكر بالج سلزي كونغوم بزي راقر ونجلاي كارو باتال رواندان بطالك أغب بناتوا بركاتا ونجلاي كارو باتال بكا قطاناوي بافريكا كم تارغاشون كسكاسوش بابزانيو بالوتاوي غنو باهونو وقت يتنسابات يالو لأم هاسوس يمت تبالو عماسي بودن ستواليش تبلو يمت دمتو دقافنو رواندان كمراويان أغرات غاري اللات قنو منت مني مسلال كاقامي بمناين تزارينو يمراويان كل فاقاري هونوت رواندا كمراويان غار يالات غنينت من مسلا ليميلو بهولت ملكو ليتاي يمشيلو جنغرغر نو غنينتو تاتبلو ليوسد يشلال رواندا بواننيانت يواين قلفنا استماماني اغارنش باون وقت لالكالفوت امتات بركات امتات ودي يا امريكام يا اوروبام قلفنا استماماني اغارنش بلاو يميوسدات رواندان نو مراويان كاغامي بريزيدنت كاغامي بازانيو مراويان غارات يميفلغوتن اوقوتال سلازي يميفلغوتن يادرغولاچوال يعني يميادرغوت دمو يلو رواندان ሉዋላዊነት ሳያስነኩ የሉዋንዳን ብሔራዊ የሩዋንዳን ብሔራዊ ደህንነት ሳይሸረሽሩ ነው ስለዚህ እርስ በርስ በመጠቃቀም ላይ ሰጥቶ በመቀበል ላይ ተመሰረተ መልካም ግንኙነት ጥብቅ የሆነ ግንኙነት አላቸው የሩዋንዳ የውጭ ፖሊሲ 3 ዋና ዋና ቁልፍ መመሪያዎችን ለመጥቀስ አንደኛው ብሔራዊ ደህንነት ነው ለሩዋንዳ ትልቁ ነገሯ ትልቁ ጉዳዩ ብሔራዊ ደህንነት ነው ልክ በዚህ በአፍሪካ ቀንድ እንደምንጠቅሰው ኤርትራ ብሔራዊ ደህንነት ዋንኛ ቁልፍ ከሁሉም የሚቀድመው ነው እንደምትለው ሁሉ ሩዋንዳም በተላላቀ ሀገሮች በዚህ ተጠቃሽ ነች ብሔራዊ ደህንነቷን በከፍተኛ ደረጃ ታስቀድማለች ለብሔራዊ ደህንነቷ ስጋት የሆነ ነገር በሙሉ በሀገር ውስጥም ይሁን በውጭ ሀገር ተከታትላ እስከ ማጥፋት እስከ መመከት የማትመለስ ሀገር ሆናለች ሁለተኛ የውጭ ዳት ገኝነትን መቀነስ የሚል ነው የውጭ ዳት ላይ የተመሰረተ ኢኮኖሚ ያላት በርግጥ ያን የውጭ ዳት ገኝነት ለመቀነስ የውጭ ኢንቨስትመንትን በከፍተኛ ደረጃ ለበርካታ አመታት ስትስብ ኖራለች ሩዋንዳ በዚህም ተሳክቶላታል ሶስተኛው ኢኮኖሚ ዲፕሎማሲ ነው ኢኮኖሚ ዲፕሎማሲ የውጭ ዲፕሎማሲ መሰረቱ አንደኛው ግቡ ኢኮኖሚ ዲፕሎማሲ ማካሄድ ነው እነዚህ ሶስቱ ዋና ዋና መመሪያዎች ተብለው ሊጠቀሱ ይችላሉ ከቅርብ ጊዜ ወዲህ ከምራባን ጋር ባላት ግንኙነት ሩዋንዳ ሁለት ዋና ጉዳዮችን ብቻ መጥቀስ እንችላለን አንደኛው ካለፉት 2-3 አመታት 2 አመታት ወዲህ ተከሰተ ነው የሩዋንዳና የብሪታንያ ስምምነት ነው ሩዋንዳና ብሪታንያ ስምምነት ብሪታንያ ህገወጥ በህገወጥ መንገድ ይገቡብኛል ወደ ግዛት ያለቻቸውን ስደተኞች ወይም ጥገኝነት ጠያቂዎች ሩዋንዳ ውስጥ ለማስፈር ስምምነት ፈረመች ከሩዋንዳ ጋር የዛሬ አመት አካባቢ ለዚህም ለሩዋንዳ 140 ሚሊዮን የአሜሪካ ዶላር ለመስጠት ስምምነት ተፈርመዋል እንግዲህ ይሄ ብሪታንያና ሩዋንዳ የተፈራረሙት ስምምነት ብሪታንያ ውስጥ በፍርድ ቤት ብዙ መሰናክሎች ገጥመውታል እስካሁን ድረስ ስደተኞችን ጥገኝነት ጠያቂዎችን ወደ ሩዋንዳ መላክ አልቻለችም ምናልባት ፍርድ ቤቱ ተወሰኑ ክርክሮች አሉ በዋናነት ግን ህጋዊ ነው የሚል ውሳኔ ወስኖላታል ለብሪታንያ የተወሰኑ አቤቱታዎች ግን እየቀረቡበት ነው እስካሁን ይሄ ስምምነት አለ በአጠቃላይ ስለዚህ ሩዋንዳ ለእንግሊዝ በጣም ከፍተኛ ጠቃሚ አጋር ነች ብሪታንያ እነዚያን ስደተኞች የትላስፍራቸው የሚል ከፍተኛ ውጥረት ውስጥ በገባችበት ሰዓት ነው ሩዋንዳ እየደረሰችላት ስለዚህ አሁን የተለያዩ ሀገሮች እና አሜሪካ እና ፈረንሳይ የተባበሩት መንግስታት ድርጅት የአውሮፓ ህብረትም ሩዋንዳ የምስራቅ ኮንጎ ውስጥ የምታደርገው እንቅስቃሴ ወይም MH3 የተባለውን አማጺ ቡድን ጦር መሳሪያ ተደግፋለች በሚለው ወንጀላ ብሪታንያ የነ ወንጀላ አታቀርብም ምክንያቱም የስምምነታቸው በጣም ጠቃሚ ሆኖ ስላገኘችው ሩዋንዳን ማስቀየም አትፈልግም ስለዚህ ብሪታንያ ከዚህ ተቆጥባለች ከዚህ አይነቱ ሩዋንዳን ከመወንጀል ማለት ነው ስለዚህ ሩዋንዳ ቢያንስ በዚህ ስምምነት ከብሪታንያ ሊመጣ የሚችለውን የወቀሳ ከኮንጎ ላይ በመታረገው እንቅስቃሴ ያንን ማስቀረት ይችላልች ሁለተኛው አንድ ተቃዋሚ ፖል ሮሲጊና የተባለው ተቃዋሚ ባለፈው መጋቢት ላይ ፕሬዝዳንት ፖል ካጋሜ ከስር ለቀዋል ሰውየው ከአመት በፊት በሽብር ወንጀል 25 አመት የተፈረደባቸው ነበሩ የአሜሪካ ቋሚ ነዋሪ ናቸው በአሜሪካ ውስጥ በቋሚነት የመኖር ፈቃድ ያላቸው ናቸው ስለዚህ ያ በመሆኑ አሜሪካ በከፍተኛ ደረጃ ሰውየው እንዲፈቱ በከፍተኛ ደረጃ ተወተውት ነበር እንግዲህ ሰውየው ታሪካቸው በ1994 የፈረንጆች አቆጣጥር
የዘርፍ ጭፍጨፋ ሩዋንዳ በሚካሄድበት ጊዜ ከ1200 በላይ ዜጎችን አንድ ሆቴል ውስጥ ደብቀው ከጭፍጨፋ አትርፈዋል ተብለው ስማቸው የገነነላቸው የሁቱ ጎሳ ተወላጅ ናቸው። በዚህም በሳቸው ታሪካዊ ሚና ላይ በተመሰረተ ፊልም ተሰርቶበታል። ሆቴል ሩዋንዳ የተባለ ፊልም ሆሊውድ ተሰርቶበታል። በዚህም ዝናቸው ጆርጅ ቡሽ የአሜሪካው ፕሬዝዳንት ሜዳል ኦፍ ፍሪደም ወይም የነጻነት ሜዳል የተባለውን ትልቁን የአሜሪካ ሜዳል እስከ መሸለም ድረስ ደረጃ ደርሰዋል። ሰው የወጡት ቀደም ብለው ነው ወደ ቤልጅየም፣ ከዛም ደግሞ ወደ አሜሪካ ከወጡ ቆይተዋል። የሩዋንዳ መንግስት ምንድን ነው የሚለው? ኮንጎ ውስጥ ከሚንቀሳቀሰው የሁቱ አማጺ ቡድን የሩዋንዳ ሁቱ አማጺ ቡድን ኮንጎ ውስጥ ተቀምጦ የሩዋንዳን መንግስት ለመውጋት ከሚንቀሳቀሰው ቡድን ጋር ግንኙነት አላቸው፣ ስለዚህ በሽብር ፈልጋቸዋለሁ ብሎ ነው ያሰራቸው። ያሰራቸው በአውሮፕላን ከአሜሪካ ወደ ቡሩንዲ ሲሄዱ ነው። እንግዲህ በአጋጣሚ ወደ ቡሩንዲ ሲሄዱ ባልታወቀ ምክንያት አውሮፕላኑ አቅጣጫውን ቀይሮ ወደ ሩዋንዳ ኪጋሊ አረፈና እዛ ላይ በቁጥጥር ስር ዋሉ። ስለዚህ ባላሰቡት ሁኔታ ነው ቁጥጥር ስር ያሉት። እንዴት ዋሉ፣ እንዴት ያልከሰተ አውሮፕላኑ አቅጣጫው እንዴት ሊቀይር ቻለ ምናምን የሚለው ብዙ የሚታወቅ ነገር የለም። አሁን የተለቀቁት በከፍተኛ አሜሪካ በጣም ከፍተኛ ግፊት ታደርግ ነበር። የአሜሪካ ውጭ ጉዳይ ሚኒስትር ነሐሴ ላይ ባለፈው ነሐሴ ጉብኝት አድርገው ሩዋንዳ ከተመለሱ ከ7-8 ወራት በኋላ ነው የተለቀቁት። በኦፊሴል የሚታወቀው በኳታር አሸማጋይነት ተለቀዋል ተብሎ ነው የሚገመተው። ግን በዋናነት የአሜሪካ ተጽዕኖ የአሜሪካ ውትወታ ውጤት ነው ተብሎ ይገመታል። የእሳቸው የተለቀቁበት አንደኛው ምክንያት ሰውየው በመታሰራቸው እና መታሰራቸውም አልፈው 25 ዓመት የእድሜ ልክ እስራት ሊባል የሚችል ነው ከሰውየው እድሜ አንጻር 68 ዓመታቸው ነው። ስለዚህ በአሜሪካና በሩዋንዳ መካከል የነበረውን ግንኙነት በተወሰነ ደረጃ እስከ ማሻከር ደርሶ ነበረ የእሳቸው መታሰርና የተፈረደባቸው ፍርድ። ስለዚህ ፖል ካጋሜ የለቀቋቸው ምንድን ነው? በምህረት ነው። ፍርዱን አስፈርደዋል። ሰውየውን በቁጥጥር ስር ባልተጠበቀ ሁኔታ መዋል ችለዋል። ፍርዱን አስፈርደዋል። ስለዚህ ሲለቋቸው ምንድን ነው የለቀቋቸው? ምህረት ሲያደርጉ የወንጀል ኃላፊነቱን አምነው በደብዳቤ ፈርመው የይቅርታ ደብዳቤ ለፖል ካጋሜ አስገብተው ነው የተባለውን ድርጊት ፈጽሜያለሁ፣ ከድርጅቱ ጋር ግንኙነት ነበረኝ፣ ድርጅቱ ሩዋንዳ ላይ ለፈጸመው ጥቃት ሁሉ በቀጥታ እጄ ባይኖርበትም በቡድኑ ውስጥ በነበረኝ ግንኙነት ኃላፊነት እወስዳለሁ ብለው ፈርመዋል። ከዚህም በኋላም ከተለቀቅኩ በኋላ በሩዋንዳ ፖለቲካ ውስጥ እጄን አላስገባም፣ አርፌ እቀመጣለሁ የሚል ደብዳቤ ፈርመው ነው በምህረት የተለቀቁት። ስለዚህ ካጋሜ ይህን ማድረጋቸው በዓለም አቀፍ ሽምግልና የሚያምኑ በዓለም አቀፍ ዲፕሎማሲ ከተለያዩ ዓለም አቀፍ አሸማጋዮች ጋር መደራደር የሚችሉ መሆኑን ማሳየት ችለዋል። እንደገናም ደግሞ በምህረት አድራጊ መሆናቸውንም ለማሳየት ችለውበታል። ስለዚህ ከዚህ ስምምነት በኳታር አሸማጋይነት የሚሆን በአሜሪካ ግፊት በተደረገው ሰውየውን ለመልቀቅ በተደረገው ድርድር ዞሮ ዞሮ ከፍተኛው አሸናፊ ፖል ካጋሜ ናቸው ብሎ ማለት ይቻላል። እነዚህ ሁለት ነጥቦች መጥቀስ ይቻላል። ከምዕራባውያን ጋር ከቅርብ ጊዜ ካላቸው ግንኙነት በአጠቃላይ ሩዋንዳ የምዕራባውያንን ድጋፍ የምታገኘው አንድ በአፍሪካ ሰላምና ጸጥታ ረገድ በምትጫወተው ሚና ነው። የሩዋንዳን የሁለትዮሽ ጣልቃ ገብነት በሌሎች አገራት የምታደርጋቸውን የወታደር የማዝመት ስራ ምዕራባውያን በከፍተኛ ደረጃ ይደግፉታል፣ ቀደም ሲል እንደጠቀስኩት። ስለዚህ በአፍሪካ ሰላምና ጸጥታ ባላት ቁልፍ የሆነ አስተዋጽኦ እንዲሁም ፈጥና ወታደሮቿን በማሰማራት ይሄ በምዕራባውያን ከፍተኛ ደረጃ ተፈላጊነቷን አድርጓታል። ሁለተኛው ፖለቲካዊ መረጋጋቷ ለኢንቨስትመንት ለምዕራባውያን ኢንቨስትመንት ለምዕራባውያን ኩባንያዎች አመች መሆኑ ነው። የተለያዩ የምዕራባውያን ኩባንያዎች ትልቅ ኩባንያዎች ሩዋንዳ ውስጥ ገብተዋል። ፖለቲካዊ መረጋጋቷ በጣም አስተማማኝ ነው። ግጭት የሚባል ነገር የለም። መፈንቅለ መንግስት ስጋት ብሎ ነገር የለም ላለፉት 23 ዓመታት እሳቸው ስልጣን ከያዙ ጀምሮ። ስለዚህ የፖለቲካዊ መረጋጋቷ ከፍተኛ ተፈላጊ አድርጓታል። በተለይ በታላላቅ ሀገሮች ብዙ ግጭቶች በሚበዙበት አካባቢ ሩዋንዳ የመረጋጋት ተምሳሌት፣ የመረጋጋት ደሴት፣ የሰላም ደሴት ተደርጋ ነው የምትወሰደው። ሶስተኛውን ቀደም ሲል አንስቼዋለሁ፣ ብክነት የሌለበት የውጭ ልማት ድጋፍ አጠቃቀሟ ነው። ቢሮክራሲው ጠንካራ ነው፣ ሙስና የለም። ስለዚህ ማንኛውም የሚሰጥ የውጭ ልማት ድጋፍ ገንዘብ ለተባለለት ዓላማ ለታሰበለት ዓላማ ይውላል። ይህም ድጋፉ ቀጣይነት እንዲኖረው ምዕራባውያንን የሚያበረታታቸው ሆኗል። በሌላው ረገድ ቀደም ሲልም ተጠቅሷል፣ ስደተኞችን እና ጥገኝነት ጥያቄዎችን ከተለያዩ ሀገሮች በመቀበል ለተወሰነ ጊዜ የማቆየት ኃላፊነት አደራ መውሰዷ፣ ከእስራኤል ተወሰኑ በርካታ አፍሪካውያን ስደተኞችን ተቀብላለች። እስራኤል አመች አይደለችም ለጥቁር አፍሪካውያን ስደተኞች። ዘረኝነት ለአፍሪካውያን ስደተኞች ላይ ያለባት ሀገር ናት። ስለዚህ በእስራኤል ጋር በደረሰችው ስምምነት ሩዋንዳ በርካታ የጥቁር አፍሪካ ስደተኞችን ተቀብላ አስፍራለች። ወደ ተለያዩ የምዕራብ ሀገሮች
እስከሚሄዱ ድረስ እስከሚመቻችላቸው ድረስ ማለት ነው። ከሊቢያም እንዲሁ ሊቢያ ሪሰርች ጦርነቱስ በገባችበት ጊዜ ሊቢያ ውስጥ የተለያዩ ፍልሰተኞች ችግሩስ በነበሩበት ጊዜ ሩዋንዳ ተቀብላ አስፍራለች። የተባበሩት መንግስታት ድርጅት ሁኔታዎችን አመቻች እስከሚያመቻችላቸው ድረስ ሩዋንዳ ተቀብላለች። በቅርቡም ደግሞ ብሪታንያ የተቀሰነው ነው ከብሪታንያ ጋር እንደዚሁ ስምምነቶችን አድርጋለች። ስለዚህ ፖል ካጋሜ የካሜራውያን ያላቸው ግንኙነት በአንድ በኩል የሰብአዊ መብት ወቀሳ ይደርስባቸዋል፣ በዛው ጋር በተያያዘ ስልጣናቸውን ለማራዘም ህገ መንግስቱን አሻሽለዋል። መቼ ስልጣን እንደሚወርዱ አይታወቅም። ስለዚህ ለአዲስ ትውልድ ስልጣናቸውን አሰልፈው መስጠት ሲገባቸው ህገ መንግስት እያሻሻሉ ሌሎች አፍሪካውያን ሀገራት መሪዎች ስልጣን የሙጥኝ ብለው እየቀጠሉ ነው የሚል ወቀሳዎች ቀርቡባቸዋል። ተቃዋሚዎችን በማሰር በጉረቤት ሀገራት ጭምር ተከታትሎ በመግደል በማፈን ምንም አይነት የመንግስት ትችት የሚባል ነገር እንዳይቀርብ አገሪቱን ጨምድዶ በመያዝ በርካታ ትችቶች ነው የቀረቡባቸው። ይሄ በአንድ በኩል ነው እንግዲህ። በሌላ በኩል ደግሞ ለምዕራባውያን በጣም በጸጥታ ረገድ፣ በጸረ ሽብር ረገድ፣ በቀድም በስደተኞችም በተለያየ መስኩ ከምዕራባውያን ጋር ያላቸው ግንኙነት ወይም ያላቸው የምዕራባውያን ለሩዋንዳ የሚሰጡት አድናቆት በጣም ከፍተኛ ነው። ስለዚህ ምዕራባውያን ምንም እንኳ የሰብአዊ መብት ረገጣውን በተለያየ ሪፖርቶቻቸው ቢያወጡም በአደባባይ ቢናገሩትም መግለጫ ቢያወጡበትም ሩዋንዳን እንዳይለቋት ሩዋንዳን እንዲፈልጓት የሚያደርጓቸው ግን በርካታ ምክንያቶች አሉ። ስለዚህ በዋናነት ፖል ካጋሜ የሚቀርብባቸውን የሰብአዊ መብት ትችት በሌሎች ማካካሻዎች ቅድም ተጠቀሱ ማካካሻዎች በማካካስ ለምዕራባውያን እጅግ ተፈላጊ መሪ፣ ታማኝ መሪ፣ ታማኝ አጋር፣ የቀኝ እጅ ሆነው ይታያሉ በአብዛኛው። ስለዚህ ከፍተኛ አድናቆት በግለሰባዊ ማንነታቸው፣ በስራ ወዳድነታቸው በጣም በምዕራባውያን ዘንድ በከፍተኛ ደረጃ የሚደነቁ ናቸው። ሩዋንዳም ምንም እንኳ ወደብ የሌላት በጣም ትንሽ ሀገር፣ ትንሽ ህዝብ አላት፣ የቆዳ ስፋቷም ትንሽ ብትሆንም በምዕራባውያን ሀገራት በጣም ተፈላጊ አጋራቸው፣ የአፍሪካ አጋራቸው ሆና እስካሁን ድረስ ቀጥላለች። አመሰግናለሁ ቻላቸው። የዋዜማ መጽሔት ሰኞና አርብ ምሽት ከአንድ ሰዓት እስከ ሁለት ሰዓት በኢትዮ ኤፍኤም 107.8 ላይ ይደመጣል። የየዕለቱን የዋዜማ መረጃዎች ደግሞ በቴሌግራም፣ ፌስቡክ፣ ትዊተር፣ ዩቲዩብ ዋዜማ ራዲዮ ብላችሁ ብትከተሉን በየገጾቻችን ላይ ታገኙታላችሁ። ድረገጻችን ዋዜማ ራዲዮ .com የዋዜማን ልዩ ልዩ ዜናዎች በየጊዜው ለንባብ የምናቀርብበት ነው። ሁሉንም ገጾቻችንን በመከተል መረጃችሁን ከዋዜማ እንድታገኙ በአክብሮት እንጋብዛለን። በተከታይነት ወደ ታሪክ መሰናዶ ነው የምናልፈው። ሳሙኤል አሰፋ። አሁን የምገኘው በኦሮሞ የባህል ማዕከል ውስጥ ነው። በዚህ ማዕከል ውስጥ የተለያዩ ባህላዊና ታሪካዊ ቅርሶች ለእይታ ቀርበዋል። በዚህ ሙዚየም ውስጥ ብዙ አይነት የኦሮሞን ባህል የሚገልጹ ቁሳቁሶችና ምስሎች፣ ፎቶዎች እንዲሁም የታላላቅ የኦሮሞ መሪዎችም ፎቶዎች ይገኛሉ። በባለ 3 ፎቅ የሆነ በጣም ብዙ ቅርሶች የተቀመጡበት ህንፃ ነው። አሁን የምገኘው አንድ ሐውልት አጠገብ ነው። ይሄ ሐውልት ላይ የተጻፈ አንድ መግለጫ አለ። የሉባ መሪ ይላል፣ ወይም በእንግሊዝኛ ሉባ ሊደር ይላል። ሰገሌ ሉባ ይላል በኦሮምኛ። ይህንን ሐውልት በተመለከተና ሉባ ምንድን ነው፣ በኦሮሞ ባህል ውስጥ በተለይም በጥንቱ ዘመን ላይ የነበራቸውን ድርሻ በማህበረሰቡና በአመራር ውስጥ የነበራቸውን ድርሻም ደግሞ ገለጻ የሚያደርግልኝ ባለሙያ እዚያ አጠገብ ያለ ግናሎስ ሜትሩን ረቡማ ይባላል። በኦሮሞ ባህል ማዕከል በኦሮሚያ ሙዚየም የባህል ባለሙያና ቲም መሪ ነኝ። እሺ፣ አመሰግናለሁ። አሁን የምንገኘው እዚህ የሉባ መሪ የሚል ሐውልት አጠገብ ነው። የታጠቀ ነው፣ ጋሻ አለው፣ ጎራዴ ይዟል፣ ጦር ይዟል። የሚያምር አለባበስ ያለው ወጣት ነው። ምንድን ነው ሉባ ማለት? እሱ ምንን ያመለክታል? ሉባ ማለት እንግዲህ የኢትዮጵያ ሕዝብ ብሎም ደግሞ በኦሮሞ ሕዝብ ዘንድ ያለው ትልቅ ኢንስቲትዩሽን አለ፣ አስተዳደራዊ ስርዓት፣ የገዳ ስርዓት የምንለው። በገዳ ስርዓት ውስጥ ብዙ ኢንስቲትዩሽኖች አሉ። እነዛ ተቋማት ሀገሪን ከጥቃት የመከላከል ስራ የሚሰሩ
የልጓ ማሪዎች ናቸው አሁን እዚህ ከፍልፍታችን ወይ ደግሞ በፍልፍታችን የምናየው ይሄ እንግዲህ በግራሳት ውስጥ አግሪን ከጥቃት የመጠበቅ ስራ ነው የሚሰሩ የልጓ ማሪ በአባ ዱላ የሚመራ እና በአባ ዱላ ስር ደግሞ የጋንታ ማሪ በዘመናዊው አስተዳደር ውስጥ የጋንታ ማሪ ማለት እንቻለን አሁን እነዚህ በቲም ዲደሮች ናቸው ሰግሌ ልጓ ኃይላለሮሙ ጥንታዩ የኦሮሞ ማህበረሰብ የተዳደረበት የነበረው ገዳ ስርዓት የተዋቀረው የድሜርከንን መሰረት ባደረጉ የማህበረሰብ አደረጃጀቶች ነው። ገዳ የኦሮሞ ህዝብ ፍትሃዊ በሆነ ስርዓት የሚተዳደርበት የማህበረሰብ አስተዳደር መዋቅር ነው። ዓለም የዲሞክራሲ ስርዓትን በማያውቅበት ዘመን የኦሮሞ ህዝብ በየስምንት ዓመቱ በሚካሄድ ምርጫ አስተዳዳሪዎቹን ይመርጥ ነበር። በህዝቡን ታበተመረጡ አባገዳዎች መተዳደሩ ህዝቡ ማንነቱን ባህሉን ቋንቋውን ጠብቆ እንዲኖር አስችሎታል። የኦሮሞ ህዝብ በገዳ ስርዓት መተዳደር የጀመረበትን ዘመን አንዳንድ የታሪክ ጻፊዎች 3000 ዓመት ሲያደርጉት ሌሎች ደግሞ 800 ዓመት እንደሆነ ጽፈዋል። የገዳ ስርዓት በሶስት ዋና ዋና ዘርፎች ማለትም በፖለቲካዊ ኢኮኖሚያዊና ማህበራዊ ዘርፎች የተከፈለ ነው። የገዳ ደረጃጀት እንደማንኛውም ዘመናዊ የመንግስት አወቃቀር የህግ አውጪ ህግ ተርጓሚና ህግ አስፈጻሚ አካላትን ያያዘና ከፍተኛ የዲሞክራሲ ሴቶችን በውስጡ ያዳበረ ስርዓት ነው። ስርዓቱ የኦሮሞ ህዝብ ራሱን የሚያስተዳድርበት ስርዓትን ከመስቀመጡም በላይ ከሌሎች ህዝቦች ጋር አብሮ ለመኖር የሚያስችለውን ህግና ስርዓትም ደንግጓል። ገዳ እንግዲህ ሰላምን የሚጠብቅ ስለ ሊማት ስለ ባህል ስለ ሃይማኖት የነዘን የሚጠብቁ ሁሉ አለ። አሁን በየሞደርን ኢንስቲትዩሽን ውስጥ የምናያቸው ይሄ ሚኒስትሮች በገዳ ስርዓት ውስጥም ነበሩ ባዘይ እና በጣም አውትስታንድ ዲሞክራቲክ አስተዳደር ስርዓት የሆነ ገዳችን እንግዲህ አፍሪካን ብላክ ኮንቲነንት ሲሉ ስለነበረ እንጂ ከግሪክ ዲሞክራሲ በፊት የነበረው በጣም ዲሞክራሲ በጣም ዲሞክራቲክ በጣም ፍቅር የሞላበት ወንድማ አምን በጣም መተሳሰብ ያለበት አስተዳደር ስርዓት ነው። ገዳ ስርዓት ስልጣንን ብዙም መገልገያ እንጂ እንደ ሌላ አስፒ ስቴጅ አይጠቀሙበትም ስልጣንን በገዳ ስርዓት ውስጥ። በጥንቱ የገዳ ስርዓት መሰረት የኦሮሞ ማህበረሰብ አባል የሆነ ሰው ከወልደቱ እስከ ሞቱ ድረስ በሚዘልቅ ሂደት የሚያልፍበት ማህበራዊ ኃላፊነቶች አሉበት። ገዳ ስርዓት ገና ከመሰረቱ ለእያንዳንዱ የኦሮሞ ልጅ ሰው ሆኖ ለተወለደ እና ኦሮሞ ሆኖ ለተወለደ ሁሉ የሥራ ክፍፍል ሰጥቷል። በዚህ መሰረት በኦሮሞ ህዝብ ገዳ ስርዓት ደንብ የገዳ አርከኖች የሥራ ክፍፍል አለ። የመጀመሪያው እድሜ እርከን እድሜያቸው ከ8 ዓመት በታች የሆኑ ልጆች ደበሌ ይባላሉ። በዚህ እድሜ ደረጃ ያሉ ልጆች ከቤት ርቀው አይሄዱም። ወተትና አልሚ ምግቦችን እየተመገቡ በአካልና በአእምሮ እንዲጠነክሩ እንክብካቤ ይደረግላቸዋል። ማህበራዊ እሴቶችንም ይማራሉ። ሁለተኛው የድሜ ክፍል ከ8 እስከ 16 ድሜ የሚገኙ ልጆችን ያቀፈ ጋሜ በመባል የሚታወቀው ነው። በዚህ ድሜ ደረጃ ያሉ ልጆች ግዚያቸውን የሚያሳልፉት ከሰፈራቸው ብዙ ርቀው ሳይሄዱ ሰውነታቸውን በሚያጎለብቱ ጨዋታዎች ዋና፣ ትግል፣ ዝላይ ወዘተ በመሳተፍ ከኩዮቻቸው ጋር በመጫወት በአካልና በአምሮ የሚጠነክሩበት የድሜ ክልል ነው። በተጨማሪም በዚህ የድሜ ክልል ላይ ሲደርሱ ከብቶችን በመጠበቅ ቤተሰቦቻቸውን ይረዳሉ። ሶስተኛው የድሜ እርከን ከ16 እስከ 24 የሚገኘው ነው። በዚህ ድሜ ክልል ውስጥ ወጣቶች እንደየአካባቢው አጠራር ኩሳ ወይም ቄሮ ወይም ፎሌ ይባላሉ። እነዚህ ልጆች የቤተሰቦቻቸውን ዋነኛ መተዳደሪያ የሆነውን ማለትም እርሻ ማረስና ከብት ማሰማራት፣ ቤት መስራት፣ እንጨት መፍለጥ፣ ሽመና፣ ንግድ ይሰራሉ። የጦር መሳሪያ አጠቃቀምንና የውጊያ ልምምድም የሚደረግበት ይሄ ድሜ ክልል ነው። አራተኛው ደግሞ ከ24 እስከ 32 ዓመት የሆናቸው ሰዎች የሚገኙበት ሲሆን ራባ ይባላል። በዚህ ድሜ ክልል ላይ የደረሰ ሰው ዋነኛ ተግባሩ በየአካባቢው የሚደራጁ የጦር ኃይሎች አባል በመሆን ህዝቡንና ሀገሩን ከጥቃት ይከላከላል። ተተኪ ወጣቶችን ያፈራል፣ ያሰለጥናል፣ ይመራል። የህዝቡን ወግና ባህል እንዲሁም የገዳ ስርዓት እሴቶችን ይማራል። ለቀጣይ ኃላፊነት ራሱን የሚያዘጋጅበትም ይሄ ድሜ ክልል ነው። አምስተኛው የድሜ ክልል ከ32 እስከ 40 ዓመት የሆናቸው ሰዎችን ያቀፈ ሲሆን ራባዶሪ ይባላል። እዚህ ደረጃ ላይ የደረሰ ሰው ሁለት ዋነኛ ኃላፊነቶች አሉበት። አንደኛው ያስተዳደርና የህግ ጉዳዮችን እንዲሁም የህዝቡን ባህልና ታሪክ ማጥናት ነው። እግረ መንገዱንም ከአስተዳደራዊ ጉዳዮች ጋር እየተለማመደ ራሱን ለመሪነት ያዘጋጃል።
ራባዶሪ የሆነ ሰው ሁለተኛ ተግባሩ ጋብቻ መፈጸምና የወደፊት መኖሪያውን መቀለስ ይጠበቅበታል። ከአምስተኛው ወደ ስድስተኛው የማህበረሰብ መዋቅር የሚሸጋገር አንድ የኦሮሞ ተወላጅ ከ40 እስከ 45 ዓመት ሲሆነው አባገዳ ይባላል። አንድ ሰው በዚህ ድሜ ስለደረሰ ብቻ አባገዳ ላይሆን ይችላል። በዚህ ድሜ ላይ የሚገኙት ያስተዳደር መስፈርቱን የሚያሟላ ሰው ነው አባገዳ በመሆን መመረጥ የሚችለው። ሰባተኛው የድሜ እርከን ከ48 እስከ 56 ዓመት የሆነው ሰው ሲሆን ጉላ ይባላል። በዚህ የድሜ ዘመኑ ላይ ሲደርስ ስልጣኑንም ሆነ አገር የማስተዳደሩን ተግባር ድሜያቸው ከ40 እስከ 48 ለሆኑት ለተከታዩ አባገዳ አባላት ያስረክብና ሌላ ኃላፊነት ይረከባል። በዚህ የድሜ ደረጃ ላይ የደረሰ ሰው ኃላፊነቶቹ አዲሶቹን የሀገር መሪዎች ማማከር ይሆናል። እድሜው ከ56 እስከ 64 ዓመት የሆነው ሰው ዩባ ይባላል። በዚህ እድሜ ክልል ውስጥ ያለ ሰው ደግሞ ዋነኛ ስራው በማህበረሰቡ አባላት መካከል የሚከሰቱ ውዝግቦችንና ግጭቶችን በመሸምገል መፍታት ነው። በጋብቻ ወቅትም ሽማግሌ ሆነው የሚላኩት በዚህ እድሜ ክልል ውስጥ የሚገኙት ናቸው። ቀጣዩ እድሜ እርከን ከ64 እስከ 72 ዓመት የሆነው ሰው የሚገኝበት ሲሆን ዩባ ለመፋ ይባላል። በዚህ እድሜ ደረጃ ያለ ሰው ዋና ስራው የማህበረሰቡን ትውፊት፣ ባህልና ታሪክ ተራኪ ሆኖ ማገልገል ነው። ይህም የህዝቡ ባህል፣ ታሪክና ወግ ለቀጣይ ትውልድ እንዲተላለፍ ዩባ ለመፋ ትልቅ ኃላፊነት አለበት። እድሜው ከ72 እስከ 80 ዓመት የሆነው አዛውንት ሰው ዩባ ሰደፋ ይባላል። በዚህ እድሜ ላይ የደረሰ ሰው ዋና ስራው በተለያዩ ማህበራዊ ኩነቶችና ክብረ በዓሎች ላይ እየተገኘ ህዝቡንና አገሩን መመረቅ ከርሱ የሚጠበቅ ኃላፊነት ነው። ሰውየው 80 ዓመት ሲሆነው ገዳሞጂ ይባላል። አንድ ሰው በዚህ እድሜ ሲደርስ ከማንኛውም ማህበራዊ ግዴታዎች ነፃ ሆኖ የጡረታ ዘመኑን ይጀምራል። የታሪካችን መነሻ ይህ የሉባ ሐውልት ነው። የኦሮሚያ ቤተ መዘክር የባህል ባለሙያና ቲም መሪው ይህን ሐውልትና የወከለውን ማንነት እንዲህ ይገልጻል። ወጣት ነው፣ ሙሉ አካል ነው ያለው። እንደምታዩ በጣም ጠንክሬ ያለ ሰው ነው የሚመስለው። እንግዲህ ሀገርን የመጠበቅ እና የማስጠበቅ ስራ የሚሰራ አስታች ወይ ደግሞ ሐውልት ማለት እንችላለን። ስለዚህ በገዳ ስርዓት ውስጥ ሀገርን ከጥቃት የመከላከል ስራ የሚሰሩ እነዚህ ባባ ዱላ የሚመሩ የሳግሊ ሉባዎች ወይ ደግሞ የሉባ ማሪዎች ናቸው ማለት ነው። ለምሳሌ ሀገርን ጦር ላይ ወይ ደግሞ ውጊያ ላይ ወይ ደግሞ ሀገርን የመጠበቅ ስራ ላይ የሚሰማሩ ሰው ዝም ብሎ ጦራይዝም መብሰል አለበት። ይሄ ቶይ ነገሮችን ትሮሬት ማድረግ አለበት። ብዙ ዲሲፕሊኖች ወይ ደግሞ ኳሊፊኬሽኖች አሉ። ዝም ብሎ እድሜ ወይ ደግሞ ሰውነት ስላለው ወይ ደግሞ ሙሉ አካል ስለሆነ አይሳተፍበትም። የሚማርበት ራሱ የቻለ ኳሊፊኬሽን አለ። ከዛ ውስጥ ደግሞ ሊደር መሆን ማለት ነው። ቲም ሊደር መሆን ደግሞ ሞር አድቫንስድ ኳሊፊኬሽን አለው። በዛ ነው እንግዲህ በገዳ ስርዓት ውስጥ በሚሊተሪው ዓለም ውስጥ የሚሳተፉት። የሚሊተሪውን ዊንግ የሚመራው አባዱላ ይባላል። እንግዲህ ያው ብዙ ነው እንግዲህ እዛ ውስጥ ከገባን አንወጣበትም። ይሄ ፓርቲኩላርሊ ይሄን ብቻ እናወራና ያ ዋናውን ወይ ደግሞ የሚሊተሪውን ስራ ዲዩቲውን የሚሰራ አባዱላ። በዛ ስር ደግሞ እንትን አለው ስትራክቸር አለው። ከዛ ስር እና ከነዛ ስር እነዚህ አሁን ያየ ነው ወይ ደግሞ እያየን ያለ ነው ስታች ሳግሊ ሉባዎች ወይ ደግሞ የሉባ መሪ ሊደር ኦፍ ሉባ ይላል። አንተ እንዳየኸው እነዚህ የጋንታ መሪዎች ናቸው። ከዛ ጋር ኢኳል ያደርጋል፣ ኢኩቪቫለንት ያደርጋል ከዘመናዊ ሴኩሪቲ ውስጥ። በገዳ ስርዓት ውስጥ ደግሞ ሳግሊ ሉባ ነው የሚለው ኦሮሞ። ከህዳር 19 እስከ 23 2009 ዓ.ም አዲስ አበባ ላይ በተዘጋጀው 11ኛው የተባበሩት መንግስታት የትምህርት ሳይንስና ባህል ድርጅት ዩኔስኮ ጉባኤ ላይ የገዳ ስርዓት ከዓለም የማይዳሰሱ ቅርሶች አንዱ በመሆን ተመዝግቧል። የዋዜማ መጽሔታችን ተጠናቋል። አርጋሽ ነኝ፣ ቻላቸው ታደሰ፣ ሳሙኤል አሰፋና ሰላም ተሾመ አብረናችሁ መሰናዶቹን በማዘጋጀት ቆይተናል። ለዋዜማ የሚኖራችሁን ሀሳብና አስተያየት በኢሜይል አድራሻችን wazimaradio@gmail.com ላይ ላኩልን። ከዋዜማ ጋር የነበራችሁ ጊዜ የሚያስቆጭ እንዳልነበረ ተስፋ እናደርጋለን። መልካም ጊዜ ይሁንላችሁ።